እናም አሊና ጂዩንግ በሰራተኞቹ ተገለዋል። የቀሩት ወይም ያሸነፉት ተጫዋቾች ወደ ክፍላቸው ይወሰዳሉ። በመጀመሪያም ዴክስ ወደ ክፍሉ ገባ። በገባም ወቅት በፊት ለፊቱ ሚኒዮን ሲመለከታት ይገረማል። እሷም ተሳለቀችባቸውና አጋል ባለማግኘቷና ጨዋታውን ባለመጫወቷ ኩራት ተሰማት። ያው እኛም እንደምናውቀው ጨዋታው ፍትሃዊ ነው። እሷ ጨዋታውን ያልተጫወተችው ዶክተሩ ስለሞተና እሷ ጓደኛ ስላጣች ነው። ሰላም ውድ የአልፕቲው ቤተሰቦች፣ እንዴት አላችሁ? ዛሬም እንደገና በስኩዊድ ጌም ፓርት 7 እና ፓርት 8 ይዤላችሁ መጥቻለሁ። ከዚህ በፊት ያመለጣችሁ ክፍል ካለ ዲስክሪፕሽን ላይ በመግባት ሊንክ ስለምንስቀምጥላችሁ ሊንኩን በመንካት ማየት ትችላላችሁ። እንደተለመደው ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ይህ ቪዲዮ ከተመቻችሁ ላይክ፣ ሀሳብ አስተያየታችሁን ኮሜንት ሴክሽን ላይ አስቀምጡልን፣ አስተካክለን እንመለሳለን። ወደ ቪዲዮ በህይወት ያሉት 17 ተጫዋቾች ብቻ ናቸው። በሌላ ክፍል ውስጥ የበላይ ተመልካቹ ቪአይፒዎቹ ሊመጡ ስለሆነ ጥሪ ተደረገለት። ከጥሪው በኋላ የበላይ ተመልካቹ ሽጉጥ አገኘ። ጁንሆንም እንዲወጣ ጠየቀው። የበላይ ተመልካቹ ክፍሉን እየዞረ ጁንሆን ይፈልጋል። ነገር ግን በመካከላቸው ይደወላል። የእሱም ሰራተኞች በደሴቱ ሰሜናዊ የባህር ዳርቻ ላይ አስክሬን አግኝተዋል። ሲሄድ ጁንሆ ከመደርደሪያው በስተጀርባ ተደብቆ እንደሆነ እናያለን። ይህ በእንዲህ እንዳለ በመጨረሻው ጨዋታ ምክንያት ሁሉም ተጫዋቾች ተጠንቀዋል። ሁሉም የሚቀርበውን ሰው አጥቷል። ሳንጉ ግን ጂውንን ያጽናነዋል። እንዲረጋጋም ከጠየቀው በኋላ ሽማግሌውንም ደግሞ ለጥቂት ቀናት የሚያውቁት እንግዳ ብቻ እንደነበር ይነግረዋል። ከተጫዋቾቹ አንዱ ከሚስቱ ጋር ወደ ተቋሙ መጥቶ ነበር። በመጨረሻውም ጨዋታ ሁለቱም አብረው ነበሩ እና ሚስቱ በሱ ምክንያት ተገድላለች። ቁጥጥሩንም አጥቷል። እናም ያለፈውን ሁለት ጨዋታዎች በመቃወም ሁሉም ሰው ይህንን እብደት እንዲያቆም ጠየቀ። ሳንጉም ገንዘቡ ለሞቱት ሕይወት ሁሉ ዋጋ ያለው ነው በማለት ይቃወምና ይከራከራል። እና አሁን መተው አይችልም። እንደውም ሰውየውም እንዲህ የጥፋተኝነት ስሜት ከተሰማው በሚስቱ ቦታ መሞት እንደነበረበትም ይነግረዋል። ሳንጉም አሊ እንዲሞት በማታለል ጨካኝ ጎኑን አሳይቷል። ይህም ጂሁን ጓደኛው ምን ያህል ስግብግብ እንደሆነ ይገነዘባል። ይህ በእንዲህ እንዳለ የበላይ ተመልካቹ ጁንሆ ወደ ደሴቱ በመጣ ጊዜ ወደ ባህር ውስጥ የጣለው የሰው አስክሬን ለማየት ሄደ። የጁንሆን መታወቂያ አግኝተው እሱ የፖሊስ መኮንን ነው ብለው ያስባሉ። ነገር ግን ተቆጣጣሪው መታወቂያውን ሳይ ባህሩ ይለወጣል። ወዲያውም ቪአይፒዎቹ መድረሳቸውን የሚገልጽ ጥሪ ደረሰው። ተቆጣጣሪው ዋናውን ሰውና የተጫዋቹን አዘጋጅ የሆነውን አለቃውን ለማግኘት በፍጥነት ይሄዳል። ወርቃማ የታሸገ የእንስሳት ጭንብል አውልቆ ተቆጣጣሪውም ቪአይፒዎቹን እንዲቀበል ጠየቀው። ምክንያቱም እሱ የሚቀበል መሆን አይፈልጉም። ቪአይፒዎቹ ሰዎች በፈረስ እንደሚያደርጉት በተጫዋቾች ሕይወት ላይ የሚወራረዱት አንዳንድ ሀብታሞች የውጭ ዜጋዎች ናቸው። በአዘጋጁ ስም ይቅርታ ጠይቆ ወደ ልዩ ማረፊያቸው የሚወስዳቸውም የበላይ ተመልካች ይቀበላቸዋል። ይህ በእንዲህ እንዳለ በክፍል ውስጥ ማንም ሰው እንዳይገደል በመፍራት በሌሊት አይተኙም። ሚስቱ የሞተችበት ሰው ሊቆጣጠረው የማይችለው ጥፋተኛነት ውስጥ ተሞልቷል። ሳንጉ እንዲሞት እንደነገረውና እናም ሰውየው በመጨረሻ በተደራረበ አልጋ ላይ ራሱን ሰቅሏል። ከቪአይፒዎቹ አንዱ ይህንን በትክክል ቀረጸው ላይ አይቶ ተበሳጨ። ምክንያቱም በሰውየው ላይ 1,000,000 ዶላር ስለተወራረደ ብሩን ተበልቷል። ሌሎቹም ይሳለቁበታል። በተመሳሳይ ጊዜ ጁንሆ ቪአይፒዎቹም በመጠጥ እንዲያገለግል የተሾመውን አስተናጋጅ አፍኖ ወሰደ። ከገደለው በኋላ ልብሱን ለውጦ እንደ አስተናጋጅ ራሱን አስመስሏል። እንዲሁም ያየውን ሁሉ ለመቅዳት ስልኩን በእጁ ውስጥ ይከተዋል። ይህ በእንዲህ እንዳለ ተጫዋቾቹ በማንቂያ ነክተው የሬሳ ሳጥን ወደ ውስጥ ሲገባ ተመለከቱ። በመጨረሻም ሰውየው ራሱ እንደሰቀለ አይተዋል። የሆነውን ነገር ከመረዳታቸው በፊት ለአምስተኛው ጨዋታ ተጠርተዋል። ቪአይፒዎቹ ተጫዋቾቹን እየተመለከቱ እና በማን ላይ መወራረድ እንዳለባቸው ሲወስኑ በሚያምር ሳሎን ውስጥ ያርፋሉ። ጁንሆም ወደ ቦታው ገባ። እናም አንድ ጠማማ ቪአይፒ በእሱ ጎን እንዲቆይ ጠየቀው። በዚህ ጊዜ ተጫዋቾቹ እንደገና ወደ ባዶ ክፍል ይወሰዳሉ። ነገር ግን በዚህ ጊዜ
ከፊል ለፊታቸው ከአንድ እስከ 16 የተጻፈበት አሻንጉሊት ልብስ የለበሰ አሻንጉሊት ቆሟል። አንዱንም በግምት እንዲመርጡ ተደርገዋል። ሁሉም ሰው ወደ መሃል ለመሄድ ይሞክራል፣ ምክንያቱም ከፊል ለፊቱ ወይም ከኋላው መሆን አደገኛ ነው። ጂሁን አንዱን ከመምረጡ በፊት የመጀመሪያዎቹና የመጨረሻዎቹ ብቻ ይቀራሉ። ጂሁንም መጀመሪያ ከሄደ የበለጠ ጊዜ እንደሚቀረውና የማሸነፍ እድል ሊኖረው ይችላል በሚል ምክንያት መጀመሪያውን ቁጥር ያዘ። ሌላም ተጫዋች መጥቶ የመጀመሪያ መሆን ይችል እንደሆነ ሲጠይቀው ጂሁን ተቀብሎ በመትኩ የመጨረሻውን ቁጥር ይወስዳል። ከዛም ጨዋታውን ወደሚጫወቱበት ቦታ ይወሰዳሉ። መሻገር ያለባቸው የመስታወት ድልድይ ለነገር ግን በቦታው ላይም ሁለት መስታወቶች በሁለት ጎል ላይ ሲኖሩ አንደኛው መስታወት ጠንካራና ሰው መሸከም የሚችል ሲሆን ሁለተኛው ደግሞ ስስና ሰው ከረገጠው የሚሰበር ነው። የመጀመሪያ ቁጥር የወሰደው ሰውም መጀመሪያ ላይ መሄድ አለበት። እናም የማሸነፍ እድሉ ዝቅተኛ ይመስላል፣ ምክንያቱም የግምት ጨዋታ ስለሆነ ነው። የመጀመሪያው ሰውም እድሉን ተቀብሎ ወደፊት ይሄዳል። በመደመሪያ እርምጃውም አሪፍ ወይም ደስ የሚል እርምጃ ተራምዶ ማለትም ጠንካራው መስታወት ላይ ነው ማለት ነው የተራመደው። ነገር ግን በሁለተኛው እርምጃ የማይሆን መስታወት በመርገጡ ወደ ታች ይወርዳል። በተመሳሳይ ጊዜ ሌሎቹ እሱ የረገጠውን ይረግጣሉ። ቀጣዩ ተረኛም ሮጦ ለማምለጥ ይሞክራል፣ ነገር ግን ትንሽ ከተራመደ በኋላ እሱም ይወድቃል። በቀጣይም ተራው የካህኑ ይሆናል። ጀለስ ከጀርባ ያሉት ረስቷቸው ያልመሰለኝ ቁጭ ብሎ መጸለይ ጀምሯል። ከኋላ ያለው ሰውም እሱን ሊገፋ ይሞክራል፣ ነገር ግን እሱ ራሱ ከመስታወቱ ላይ ይወድቃል። ካህኑም ስላዳነው ካመሰገነ በኋላ ሳያስበው አንድ ሰው መጥቶ ይገፋዋል። ሳንጎ ለመሻገር ብዙ ጊዜ ስለሚወስድ በጣም ተጨንቋል። ይህም እሱ ሳቢዩክና ጂሁን በጊዜ እንዳይደርሱ ሊያደርግ ይችላል። ቆየት ብሎ ከዲክሱ ፊት ለፊት ያለው ሰው ይወድቃል። አሁን ተራው የዲክሱ ነው። ዲክሱም በጣም ፈርቷል። ከዚያም ከኋላ ያለውን የሱ ሰው ወደፊት እንዲሄድ ይነግረዋል። ደፋር ሰውየው ግን ይህ የሞት ጉዳይ ነውና አልተስማማም። ይህ በእንዲህ እንዳለ ጂሁንን የወደደው ቪአይፒ አሁን ከጎኑ እንዲቀመጥ ጠየቀው። ጂሁንንም በማሽኮርመም ሙድ ውስጥ ሆነና ጭምብሉ እንዲያወልቅ ጠየቀው። ጂሁንም ካወለቀ ሕይወቱ አደጋ ላይ እንደሚሆን ይነግረዋል። ቪአይፒው ግን አጥብቆ ይጠይቀዋል። ጂሁንም ሰውየውን ጭምብሉን የሚያወልቅበት ቦታ ሌላኛው ክፍል እንዲመጣ ጠየቀው። ሰውየውም ጨዋታውን ጨርሶ ችላ በማለት ከጂሁን ጋር ወደ ሌላኛው ክፍል ይሄዳል። ከዛም የሆነ ነገር አስቦ ራቁቱን ጂሁን ፊት ለፊት ቆመ። ጂሁን ግን ጥይቱን አውጥቶ ሰውየውን ጭምብሉን እንዲያወልቅ አስፈራራው። እሱም ትንሽ እድሜ ገፋ ያለ አሜሪካዊ ሀብታም ሆኖ ተገኘ። ጂሁንም ምስሉን እንደ ማስረጃ ወስዷል። ወደ ጨዋታው ስንመለስ ሚኒዩ ከፊቷ ያለውን ሰው ወደ ዴክስ ወረወረች። ዴክሱም ራሱን በመቋቋም ሰውየውን ወረወረው። አሁን ዴክስና ሚኒዩ ከፊት ለፊት ናቸው። ትንሽም እርስ በእርሳቸው ተሰዳደቡ። ጊዜዋንም እንዲያባክንባት አልፈለገችም፣ ምክንያቱም 3 ደቂቃዎች ብቻ ይቀራሉ። አሁን እንዲንቀሳቀስም ጠየቀችውና በመስታወቱ ላይ ረገጠች። ግን ወደፊት ከመሄድ ይልቅ አጥብቃ ወገቡን ይዘዋለች። ሚኒዩም እንደከተታት ታስታውሰው ነበር። ዴክሱም እጇን ለማስለቀቅ ሞከረ፣ ነገር ግን ብዙም ሳቆዩ ሚኒዩ ይዘው ትወድቃለች። አንበሳ አሁን ከተጫዋቾቹ 4 ብቻ ቀርተዋል። ጊዩን መጨረሻ ላይ ነው። ከፊት ለፊት ያለው ሰውም የመስታወት ሰራተኛ ነኝ እናም የ30 ዓመት ልምድ አለኝ አለ። ሰውየውም ነጸብራቁን በመመልከት መስታወቶቹ መካከል ያለውን ልዩነት መለየት ይችላል። ቡድኑ ወደ ድል የሚያስጠጋቸውን የመጀመሪያዎቹን ጥቂት መስታወቶች በቀላሉ ያልፋል። ነገር ግን ቪአይፒዎቹ መስታወቱን ለመለየት መብራት ማጥፋት እንደሚችሉ ይገነዘባሉ፣ እናም መብራቱ ይጠፋል። በመጨረሻ መስታወት ነገር ግን የንዴቱ የቱ እንደሆነ ማወቅ አልቻለም። ከፊት ለፊት አንድ መስታወት ብቻ ስለቀረ ሳንጎ በጭካኔ ሰውየውን ወደ ፊት ለፊት ገፈተረው። መስታወቱም ይሰበራል። እናም ሳንጎ በቀላሉ ወደ ሌላ ደረጃ ገባ። እናም ዙሩን አሸንፏል። ሴቢዩክና ጂዩንም ተመሳሳይ አደረጉ። እናም በመጨረሻ ሰከንድ ላይ አልፈዋል። ዋው! ልክ ሰዓቱ እንዳለቀ መነጽሮቹ ማለት መስታወታቸው በራሳቸው መሰባበር ይጀምራሉ። አሸናፊዎቹም ይጎዳሉ። ሳንጎና ጂሁን ትንሽ ተቆርጧል፣ ነገር ግን ሳቢዮክ በጣም ተጎድታለች።
በእንዲህ እንዳለ የበላይ ተመልካቹ አንድን ሰራተኛ በቪአይፒውና በአገልጋዩ ላይ ምን እየተደረገ እንዳለ እንዲያጣራ ያዘዋል። ነገር ግን ሁለቱም ጠፍተዋል። ሰራተኞቹ በተጨማሪ አንድ የኦክሲጅን ታንክ እንደጠፋ ይገነዘባሉ። ይህም ሰርጎ ገቡ ማምለጡን ያሳያል። የበላይ ተመልካቹም እሱን ለመፈለግ በጀልባ ተሳፍሯል። መጀመሪያ ጊዜ ላይ ከመጡት 456 ተጫዋቾች ውስጥ ሳንጎ፣ ሳቢዩክና አሊ ሶስቱ ብቻ ናቸው የቀሩት። ወደ ክፍሉም ከተመለሱ በኋላ ጂሁን ሳንጎን ሁሉም ማለፍ ሲችሉ ለምን ሰውየው እንደገፈተረው ይጠይቃል። ሳንጎን በተራው ለሱ ሲል ቆሻሻ ስራ ለመስራቱ ከዚያ በመግባቱ እንዲያመሰግነው ነገረው። ጂሁንንም እውነተኛ ህይወት እንዴት እንደሚሰራ የማታውቅ ደደብ ይሏል። በሌላ በኩል ሳቢዮክ አልጋ ላይ ጎኖቿን ይዛ ትቆማለች። ሁለቱ ሲጣሉ ሰራተኞቹ ወደ ክፍሉ ገቡ። እናም ስድስቱንም ዙር ስላለፉ እንኳን ደስ ያላችሁ ብለው ለተጫዋቾቹ እያንዳንዳቸው አንዳንድ ሳጥን ይሰጣቸዋል። ልዩ የሆነ ቦታም ይጋበዛሉ። ሳቢዮክ ወደ ማጠቢያ ክፍል ሄደችና ልብሷን አውልቃ በሆዷ ላይ የተወጋውን ብርጭቆ ታሳየናለች። እሷም በህመሟ አውጥታ ቁስሉን በሸሚዝ ታስረዋለች። በሰራተኞቹ የተሰጠው ሳጥን ተጫዋቾቹ መልበስ ያለባቸው የሚያምር የልብስ ነው። ከዛም ተጫዋቾቹ ወደ 3 ማዕዘን የመመገቢያ ጠረጴዛ ይወሰዳሉ እና ጥሩ ራት ይሰጣቸዋል። ከሳቢዮክ በስተቀር ሁለቱ ስለራባቸው ምግቡን በደንብ ይበላሉ። ከጨረሱ በኋላ ሰራተኞቹ እቃቸውን ይወስዳሉ፣ ነገር ግን ቢላውን አላነሱትም። ይህ በእንዲህ እንዳለ ጁንሆ ከተቆጣጣሪው እየሸሸ ነው። ደሴቱ ተራራ ላይም ከወጣ በኋላ ስልኩ በመጨረሻ ኔትወርክ አገኘ። እናም በተቋሙ ውስጥ ያነሳቸው ምስሎች በሙሉ ለበላይ አለቃና ላከ። ነገር ግን ከመሸሸቱ በፊት ሰራተኞቹና የበላይ ተመልካቹ ያገኙታል። አሁን እሱ በሰራተኞቹና በገደል መካከል ነው። እናም ከሁኔታው መውጫ መንገድ የለም። የበላይ ተመልካቹም ሽጉጡን እንዲጥል ጠየቀ። ነገር ግን ጁንሆ በሱ ቦታ እንደተጠቀመ ይቆጣል፣ እንዳይንቀሳቀስም ይጠይቀዋል። ይልቁኑ የበላይ ተመልካቹ ግን ወደሱ ይጠጋል። ጁንሆም በትከሻው ላይ እንዲመታው ያደርጋል። በዛ ቅጽበት ተቆጣጣሪው በመጨረሻ ጭምብሉን አውልቋል። ጁንሆ ፊት ለፊቱ እያለ በድንጋጤ ቀዘቀዘ። የበላይ ተመልካቹ የጂሁን ወንድም ሊሆን ነው? ጁንሆ ይህንን ሁልጊዜ እየፈለገው ነበር። ኢንሆም ወደ ታናሽ ወንድሙ ሽጉጥ ጠቆመና ሳይወድ ተኩሶ ገደለው። ጁንሆም በመጨረሻ ባህር ውስጥ ወድቆ ሞተ። ወደ ተቋሙ ሲመለሱ ሶስቱም ወደ ክፍላቸው ይመለሳሉ። እናም በተጫለ አቅም እርስ በእርሳቸው ተራርቀው ጥግ ለጥግ ይቀመጣሉ። ጂሁን ወደ ሳቢዮክ ቀረበና ደህና መሆን አለመሆኗን ጠየቃት። ሳቢዮክም መጀመሪያ ላይ ቢላዋን ወደ እሱ ትጠቁማለች። ነገር ግን እሷን ለመጉዳት እንዳልመጣ ስታውቅ ቢላዋን ዝቅ ታደርጋለች። ጂሁን በሚቀጥለው ዙር ከሱ ጋር እንድትሰራ ጠየቃት፣ ምክንያቱም ሳንጎን ስለማያምነው ነው። ሳቢዮክም አሁን በህመም ላይ ገንዘቡን ካሸነፈች ምን እንደምታደርግ ጠየቃት። ጂሁንም እዳውን እንደሚከፍል፣ እናቱን እንደሚያስተናግዳት እናም ለልጁ ጥሩ አባት እንደሚሆን ተናግሯል። ሳቢዮክም ስለ ወንድሟ ነገረችው። ሁለቱም ገንዘቡን ካሸነፉ አንዳቸው የሌላኛውን ቤተሰብ ለመንከባከብ ቃል ይገባሉ። ከዛም ጂሁን ሳንጎ በአልጋው ላይ ሲተኛ አየ። ቢላውን ይዞ ወደሱ ሄደ። ነገር ግን ሳቢዮክ ወደ ሌላ ደረጃ መሄድ እንደሌለባቸው በመናገር አስቆመችው። ልክ ከዛ በኋላ ጊዩን የሳቢዮክን ጉዳት አስተውሏል። በሸሚዟ በጣም እየደማ ነው። የጊዩን ድንጋጤ ወጣ። እናም ሰራተኞቹ ገብተው እንዲያድኗት መጮህ ጀመረ። በሩን ሳንኳኳ አንዳንድ ሰራተኞች ገቡ፣ ነገር ግን የሬሳ ሳጥን ይዘዋል። ጂሁን ወደ ሳቢዮክ ተመለከተ። ሳንጎም በአቅራቢያዋ ቢላ ይዞ አገኘ። ጂሁን ሰራተኞቹን እንዲያድኗት እየለመነ ሳለ ሳንጎ የገደላት ይመስላል። ጂሁን መቆጣጠር ተስሮትና የሳቢዮክን የተዳከመ ገላ ሊቀሰቅስ እየሞከረ በንዴት ሳቢዮክን ቢያጠቃም በጠባቂዎቹ ቆመ። በመጨረሻም የሳቢዮክን ገላ ወስደው ያቃጥሉታል። የጨዋታው ሁለቱ የመጨረሻ ተወዳዳሪዎች ጊዩንና ሳንጎ ናቸው። ይህን አሳይቶንም ፊልሙ ይጠናቀቃል። ቤተሰቦች፣ ፊልሙ ይህን ይመስል ነበር። እስካሁን የተሰሩት ቪዲዮዎች ብዙ ቪው ስላላገኙ ፕሊስ ላይክ፣ ሰብስክራይብ፣ ሼር እያረጋችሁልን የመጨረሻውን በቅርብ ስለሚለቀቅ እስከዚያው ድረስ ሰላም ሁኑ።